በተለያዩ ተቋማትና ድርጅቶች ላይ የዘረፋ ወንጀሎች ይፈጸማሉ እነዚህ ወንጀሎች ሲፈጸሙ ደግሞ አልፎ አልፎ የጥበቃ ሰራተኞችን አሳታፊ በማድረግም ጭምር ነው ፖሊስም ወንጀሎችን ለመከላከልም ሆነ ወንጀል ተፈጽሞ ሲገኝ ፈጻሚውን ለመያዝ ብርቱ ጥረት ያደርጋል እያደረገም ይገኛል ለአብነትም በአቃቂ ቃሊቲ ክፍለ ከተማ ሁለት ተሽከርካሪ በመያዝ ከአንድ ድርጅት ውስጥ የዘረፋ ወንጀል ሊፈጽሙ የነበሩ 13 ተጠርጣሪዎችን በቁጥጥር ስር በመዋልና ምርመራ በማጣራት ክስ እንዲመሰረትባቸው ማድረግ ችሏል ከእነዚህ ተጠርጣሪዎች መካከል ስድስቱ የድርጅቱ የጥበቃ ሰራተኛ ሲሆኑ ከ47 ሽብር በላይ የሚሸጥን የተሽከርካሪ ጎማ በ10 ሽብር ለመሸጥ እንደተስማሙ የቃልቲ አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን በቃሉ ቸርነት ይናገራሉ ተከሳሾቹ የመጡት ግማሾቹ አምስቱ ከወሌ ክፍለ ከተማ ነው የመጡት አንደኛው ደግሞ ከሸገር ሲቲ ክፍለ ከተማ ለገጣፉ ተብሎ ከሚጠራው አካባቢ ሲሆን ሌሎች ደግሞ ስድስት ተከሳሾች በዚሁ በድርጅቱ ውስጥ ያው የጥበቃ ስራ እየሰሩ የሚገኙ ሲሆን ያው ቦታውን በቃይቃል ክፍለ ከተማ ወረዳ ሰባት ክልል ልዩ ቦታው ሸዋዲ አቦ በስተጀርባ የወረታው ኢንተርናሽናል ድርጅት ውስጥ ሲሆን ይህ ድርጅት በውስጡ የተለያዩ የከባድ መኪና ጎማዎችን የተለያዩ የሰብል ማሽኖችን አከማችቶ ለሽያጭ የሚያወላል ለተለያዩ እንትኖች ነጋዴዎች ያከፋፍላል ነገር ግን እነዚህ ስድስት ጥበቃዎች ከሌሎች ከሌላ ክፍለ ከተማ ከመጡ ግብር አባዶቻቸው ጋር በመሆን እነህን ጎማዎችን የሚገዙ ግለሰቦችን በማዘጋጀት ወደ ድርጅቱ ውስጥ ካስገቡ በኋላ መጋዘኑ በመክፈት ጎማውን ምን ያህል ጎማ እንዳለ ጭምር አስጎሚተቸው አንድ ጎማ በአስ ሺህ ብር ሂሳብ እንዲሸጡላቸው ከተነጋገሩ በኋላ እነዚሁ ተከሳሾች አጠቃላይ 13 የሚሆኑ ተከሳሾች አብረው በመሆን የተለዲ ቁጥሩ ያው ኮድ 3 የሆነ ሴኖ ትራክ መኪና መልኩ ቀይ የሆነ ሁለተኛ ደግሞ ኮድ ቢ አንድ 65 አይሹዚ መኪና ይዘው ወደ ድርጅቱ ከቀኑ 12 ሰዓት ተኩል በመግባት ለሊቱ ስኪመሽ ድረስ ከለሊቱ አራት ሰዓት ነው የምንጭ ነው ብለው በድርጅቱ ውስጥ ያው ለአራት ሰዓት ያክል ተቀምጠው ፖሊስም ከህብረተሰቡ በደረሰው ጥቆማ ጥብቅ ክትትል ሲያደርግ ነበር ወንጀሉ ይፈጸማል በተባለበት ቀን ተጠርጣሪዎቹ ሁለት ተሽከርካሪ ይዘው በመግባት የድርጅቱ ንብረት የሆነውን የተሽከርካሪ ጎማ ሲጭኑም እጅ ከፈንጅ በመያዝና ምርመራ በማጣራት ክስ እንዲመሰረት ማድረግ ችሏል ድርጅቱ በርካታ ንብረቶች ነው በዛን ድርጅት ውስጥ የሚገኘው ከሺ በላይ የሚሆኑ ጎማዎች ናቸው የጎማዎቹ ዋጋ አንዱ ጎማ ዋጋ ግምቱ ከ47 ብር በላይ ነው ሌሎችም ደግሞ በርካታ የሰብል መሰብሰቢያ ማሽኖች አሉ ነገር ግን ያው ድርጊቱን የፈጸሙት መጀመሪያ መነሻ የሆኑት ያው ጥበቃዎች ናቸው ከሌሎች ጋር ተነጋግረው ሸጠው ያው ገንዘቡን ለግል ጥቅማቸው ከዋሉ በኋላ ያው ከድርጅቱ በተለያየ መንገድ ለመጥፋት አስበው ነው ይህን ዘዴ የፈጠሩት ፖሊስ ተከሳሾችን ተኋላ ከኋላ ሲከታተል ቆይቶ ነገር ግን ከሌሊቱ አራት ሰአት የድርጅቱን መጋዘን በመክፈት ያው እየጫነ ባለበት ሰአት የፖሊስ ግለሰቦችን በቁጥጥር ስራ ውሎ ምርመራ እየተጣራ ይገኛል ተከሳሾችም እስካሁን ድረስ ያው በስር ላይ ነው የሚገኙት የድርጅቱ መጋዝን ኃላፊ አቶ ሲሳይ ፖሊስ ደውሎ በድርጅታቸው ላይ የዘረፋ ወንጀል መፈጸሙን እንደነገራቸው ገልጸውልናል የሰሞት ፖሊስ ነው ስልክ የደወለልኝ ከሌሊቱ ከሌሊቱ አምስት ሰአት ላይ መጋዝናችን ኑ መጋዝናችሁ ሊዘረፍ ነው ተብለን ተጠራነ በዛን ወቅት ከቤታችን መኪና ራይድ ተከራየንና ወደዚህ መጣነ መተን ስናይ ያው ፖሊስ ሁሉን ነገር ይዞልና አገኘነ እጅ ተፈንጅ ፖሊስ ያዘልን እኛ በሰዓቱ አልደረሰንም ነበር በሰዓቱ የደረሰ ፖሊስ ነው በእርግጥም የጥበቃ ሰራተኛ ደሞዝ በቂ የሚባል አይደለም ያለን ደግሞ የድርጅቱ ጥበቃ ሰራተኛ ወጣት ዳዊት ሎላሶ ሲሆን የተጣለበትን ኃላፊነትና እምነት ወደ ጎን በማለት የሚጠብቁትን ተቋምና ድርጅት መስረቅም ሆነ መዝረፍ አግባብ አይደለም ሲል ተናግሯል በጣም ከባድ ነው አሁን በሚሊዮን የሚቆጠረውን ቃ ለእኛ አዳራ ወይም በኢምነት ለእኛ ጤሎ ሲሄዱ እኛ ይሄንን ነገር በማይሆን ነገር ላይ በማይሆን ለማይሆን ብር ሽጠን ወይም አጥፍተን ማሄድ በጣም ተገቢ አይደለም በጣም ከባድ ነው እኛ የራሳችን እምነት ራሱ በጣም አምኖ እስከሰጡ ድረስ በእምነት የተቀበለውን ነገር በአክፕሮት በአክብሮት መጠብቅ ነው እንጂ እንደዚ አይነት ልክስክስ ስራ መስራት በጣም ተገቢ አይደለም ብዬ ነው ማስበው ደሞዙ አነስተኛም ቢሆኑ እንካል አምነን እስከገበን ድረስ የግድ መስራት አለብን የግድ በእምነት በታማኝነት መስራት ነው እንጂ ይህንን ዲዛይነር ስርቆት ወንጀል ምናምን መስራት በጣም ተገቢ አይደለም ብዬ ነው ማስበው ይሄ የተደረገው ስርቆት ወንጀል በጣም በጣም እጅግ በጣም የሚያሳዝን ነው የሚያስከፋ በጣም በጣም ከባድ ነው እና ያው እንደ የሆነው ያው ተባብሮ ምናም ው ስርቆት ወንጀል ሊፈጸም ሆነው እግዚአብሔር ያው አዲንውሃል ብዙ ነገር ነው የተፈጸመው ብዙ ነገር ነው የተደረገው ግን ያ ሁሉ ምንም ሊሳካ አልቻለም ግን ባለመሳካቱ በጣም እጅግ እጅግ በጣም ደስ ብሎኛል እና ያው ሰዎቹም በወንጀለኞቹም ስለሆኑ በህግ ቁጥጥር ስለዋሉ በጣም ደስ ብሎኛል እነዚህን ተጠርጣሪዎች ለመያዝና ወንጀሎች እንዳይፈጸሙ ህብረተሰቡና የክፍለ ከተማው የፖሊስ አመራርና አባላት የከፈሉት መስዋዕትነትና እያከናወኑት ያለው አኩሪ ስራ ሊበረታታ የሚገባ እንደሆነም ተጠቁሟል ከተቋማት ብቻ አይደለም እንደ ሀገርም እንደ ወረዳም እንደ አካባቢው ሌት ቀን ለእኛ መረጃ በመስጠት በውስጥ ባሉት ኔትወርክ የራሳችን የመረጃ ኔትወርክ ነው መሰረት ህብረተሰቡ ከኛ ጋር ያሉት ትስስር በጣም እጅግ መርካም የሆነ ትስስር አለው አሁንም በህብረተሰቡ ብርታትና በህብረተሰቡ ጥቀማ ነው ይህም እጅግ ከፍኝ ልያዝና በቁጥር ስ ሊዋለ ይችላል አንዱ ዋን ነው ማህበረሰቡ በዚህ ልክ ከፖሊስ ጎን በመሆን የተቋሙን ተሊኮም ብቻ አይደለም የሀገርን ደህንነትን በሁሉ መስክ እየጠበቀ እንዳለ አንዱ የፖሊስን ተልኮውን ከማስወጣት ከማስጠበቅና ከማሳለጥ አንዱና ዋነው የማህበረሰባችን ትልቁ ኩሊሚና የኛ አጋር ሆኖ ለኛ በመሰጡት መረጃ እነኚህ ንብረቶች ከስንት ከ10 ከ20 ሚሊዮን ብር በላይ የሚያወጣ ንብረት ፖሊስ ቁጥጥር ስለውሉ ዛሬ ላይ ምርመራ ላይ እነኝን 18 ማ 13 ግብር አበሮችን ከነ ጥበቃዎች ጋር ያዋለ አንዱ ዋን ነው የህብረተሰቡ ትልቁ የኛ አጋር በመሆናቸው ና መረጃ በመስጠታቸው ነው የእነሱ ደግሞ ትልቅ ተሳትፎ ከኛ ጋር አብሮነታቸው ከኛ ጋር በመሆናቸው ለእኛ ትልቅ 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 አቅም የሆኑልን እነሱ ናቸው አጠቃላይ ለዚህ ተግባር ለዚህ ውጤት ከጎናችን በመረጃ በተለያዩ ኢንፎርሜሽን በመስጠት እንዲሁም የተቋማትን የፖሊስ የወንጀል መከላከል አባላት ና ሁሉም አመራር በሙሉ ለሊቱም በሙሉ በዚህ ልክ በዚህ ኦፕሬሽን እነኝን ስራዎችን በመሰራታቸው ና እዚህ አሁን ላለ ነው ለተሻለ ደረጃ ለተሻለ ቁመና ተቋማዊ የሆነ ተልኮ ይዘን እንድንሰራ ላደረጉን ለሁሉም ለወረዳ ሰባት ማህበረሰብ ና ለወረዳ ሰባት ህዝብ እንዲሁ ለወረዳ ሰባት ፖሊስ ና አመራር እንዲሁ እንደ ክፍል ከተማ ለክፍል ከተማ በሁሉ መጠቀላይ ባሉት አካላት እኔ ያው ጅገርጌ በኔና መጣቢያ ስም ጅገርጌ አመሰግናቸዋለሁ እጅግ በጣም እጅግ በቃ ፖሊስ በጣም የላቀ ከኛ የበለጠ ንብረታችን እንዴት እንዳስቀረው ፖሊስ ነው ሊያስቀረልና ይቻላል ከህይወት መስዋዕትነት ፖሊስ ራሱ አድርጎ ሌቦችን ፖሊስ ነው ያዘለ እኔ በቃ የላቀ ደስታ ተሰምቶኛል ምንም እንኳን ፖሊስ ሊተቀን የተቋማትንና ድርጅቶችን ደህንነት ለማስጠበቅ እየሰራ ቢሆንም በድርጅቶች ላይ የሚስተዋሉ ክፍተቶች አስቀድሞ ለመከላከልም ሆነ ፈጻሚዎችን ለመያዝ ተግዳሮት እንደሆነበት የቃል ልኪ አካባቢ ፖሊስ ጣቢያ ሀላፊ ምክትል ኮማንደር ደረጀ ሹካ ይገልጻሉ የድርጅቱ ባለቤቶች የራሳቸው ድርጅቱን በትክክል በወል ያለማወቅ ሁኔታዎች አሉ አንዱ ነው ዋነው በውስጥ ያለውን የተከማቸውን የራሳቸው የሆነ ሀብት በራሳቸው ልክ በዚህ ልክ ቁጥጥር ያለማድረግ ሁኔታ ክትትል ያለማድረግ ሁኔታ ይ አንዱ የድርጅቱ ባለ ንብረቱ ማለት ባለሀብቱ የእሱን የራሱ ንብረት በተገቢው ቁጥጥር ነው ክትትል ያለማድረግ አንዱ ይ እንደ ተግዳር ነው እነሱ በዚህ ልክ ክትትልና ቁጥጥር ቢያደጉ እነኝ ነገሮች በዝልክ ልክ ልዘረፍ ና በዚህ ልክ ጋር ሆኖ ጥብቀው ይህንን ስርቆት ይህንን ተግባር ሊፈጽም አይችልም ነበር አንዱ ዋናው እንደ እንቅፋት እንደ ተግዳር እኛ እነሱ የራሳቸው ሚና በተገቢ ያለመወጣት ሌላኛው የደህንነት ካሜራ የላቸውም ድርጅቱ ይህ የሚያክል ጉዙፍ እንግዲህ ከባባድ የመኪና መለዋጫ ና የማሽነሪ መኪናዎች ጎማዎችን በእንድዝልክ አከማሽቶ አስቀምጦ በዙሪያ ላይ ምንም አይነት የደህንነት ካሜራ የለውም ሌላኛው ደግሞ ዙሪያው እራሱ ባለው አጥር እራሱ የተጠናከረ አጥር በዝልክ ካለው ከሀፍት መጠን ልክ አጥሩ ራሱ በዝልክ የተሻለ አጥር አለ በቆርቆሩ አጥሮ የቆርቆሮ አጥር በማጠር በድርጅቱ ውስጥ ያለው በመጋዘን ውስጥ የተከማቸው ንብረት ከሀያ ና ከአስ ሚሊዮን ብር በላይ የሆነ ንብረት ይዞ ግን በቆቆሮ አጠራጥሮ ድርጅቱን ማስጠበቅ ማለት በጣም ከባድ እንደ አንድ ነው ዞሮ ዞሮ ግን ያው መረጃ ደግሞ በአግባቡ የሚሰጡም የሉም ጥበቃዎች በቀጣይም እየተሰሩ ያሉ ስራዎችን በማጠናከር ህብረተሰቡን የድርጅትና የተቋማት ባለቤቶችን ና የስራ ኃላፊዎችን በማሳተፍ የቅድመ ወንጀል መከላከል ስራ በቅንጅት እንደሚሰራ ተገልጿል በቅድመ መከላከል ላይ ያለው የፖሊስ አገልግሎት ስንመለከት በጣም እጅግ የላቀ የስራ ፈጻጸም ላይ ፖሊስ እንዳለ ነው እንደ ወረዳ ቃል ሰባት ባሉት በተቋማት አካባቢ ላይ ከባባድ ድርጅቶች በዛው ድርጅቶች አካባቢ ላይ ስራዎቻችን ያው ፖሊስ ለትቀን የራሱን ተግባር በተገቢ ያከናወነ ይገኛል የራሳችን የስምር ስልታችን በመቀየር አንዱ ነው ዋናው ተቋማት አቃብለ ያሉት የተቋም ጥበቃዎችን በደም አወር ማድረግ ያስፈልጋል አንዱ ነው ዋናው ያው እንደዚህ በቅጥር በጂንሲ የሚከተሩ ቁጥራኞችን የኛ ትልቁ የፖሊስ ተግባር ምንድነው ያው ተቋማትን በማነቃቃት ተቋሙስ ያሉት ጥበቃዎችን ትስር ከአንዱ አንዱ አንዱ አንዱን የማንቃት ስራ በደንብ ተኩረት ሰቶ አንዱ ዋነው ትልቁ ነገር የነዚህ የነሱ አንድነት ትስስር ትስራቸው አንዱ ለተቋም ትልቅ ጉልሚና አይኖረ ነው ማለት ነው ፖሊስም ደግሞ እያንዳንዱ ተቋማት ውስጥ በተገቢ ቀን ማታ በሌሊቱ ክፍለ ጊዜ በማታ ክፍለ ጊዜ እየተንቀሳቀሰ የማንቃት ስራ ይሰራል ማለት ነው ይሄ አንዱ የማንቃት ስራ የምሰራው ፖሊስ ተቋሙ ድርጅቱ ካለበት ከሚደርስበት ጥቃት ራሱ እንድታድግ አንዱ ዋን በተቋማት ላይ ያሉ ጥበቃዎች ላይ የራሱን የሆነ ስራ እንዲሰራ ይህን አንዱ እንደ አንድ የራሳችን ስልት በመቀየር የስምርት ስታይላታችን በዝልክ እየሰራን እንገኛለን ማለት ነው ይህ አንዱ ለተቋም ትልቅ ውጤት አለው ማለት ትልቅ ጉሊ አስተዋጽኦ አለው ማለት ነው ፖሊስ ብቻውን እያንዳንዱ ቦታ ላይ በመዞር ለመጠበቅ አይችልም ነገር ግን በተቋማት ውስጥ ያሉትን የጠበቃዎችን የተቋም ጥበቃዎችን በተገቢው የራሱ የሆነ አወርነስ ብሰጥ ተገቢውን ስራ ይሰራል ማለት ነው ይሄን ደሞ የማን ቃሰራ ከማን ይጠበቃል ከፖሊስ ተበቃ ማለት ነው ፖሊስ በዝልክ ይተንካሳከሰ ቀጣይም በተገቢው የራሱን የሆነ ስራውን ሊወጣ በሚያስተልቁ እየሰራ ይገኛል ማለት ነው መንግስትም ሆነ የግል ድርጅቶች ተቋማቸው እንደነነት ለማረጋጋትና የስርቆት ወንጀል እንዳይፈጸም በአንዳንድ የጥበቃ ሰራተኞች ላይ የሚታዩ የቁጥጥርና ክትትል ማነስ ክፍተቶችን ማስተካከል የሁሉም ሀላፊነት ነው አካባቢ ያሉ ግለሰቦች መቸም በዛ ውስጥ ተደጋጋሚ መኪና ይገባል ላይ የሚለው ሚሚለው ያውቁ ስለሚችሉ አካባቢ ላይ ያሉ ሰዎች ለፖሊስ እንዲህ ያሉ ግለሰቦች ገቡ እንዲህ ሊፈጽሙ ይችላሉ ብለው ጥቋማ ቢደርሱ ይህ ከመፈጠሩ በፊትም መከላከል ይቻላል ሌላው ደግሞ የድርጅት ባለንብረቶች ምንድን ነው አንደኛ የሚቀጥሩትን ጥበቃ ምን አይነት ጥበቃ ነው አድራሻ ሳለው ወይ ነው ወይ ከየት ነው የመጣ የምለውን ጭምር አረጋግጠው ቢቀጥሩ የተሻለ ነው የሚሆነ ምክንያቱም በአሁኑ ጊዜ ብዙን ጊዜ ድርጅቶች እየተዘረፉ ያሉት ከጥበቃዎች ጋር እየተመሳጠሩ ስለሆነ ባለቤቶቹም ለዚህ ጉዳይ ትኩረት በመስጠት ነው መቅጠር ያለባቸው አሁን ለምሳሌ እዚህ ግቤ ስናይ የግቢው በጣም እንትን አለ ግቢው በጣም የሚያሰጋ ነው በጣም ከባድ ነው አሁን እዚህ ጋር ምንም በጣም በጣም ነው የሚያስገሩ ማታ ማታ በጣም ነው በሰቀቀን ነው እንትን የምንጠብቀው ማለት ነው ስለዚህ ይሄ ጊቢው እንኳን አጥሩም በደንብ ቢታጠርም አሪፍ ነው እና ደግሞ ሌላ ደግሞ ለእኛ ጥባቆች የሚያስተላልፈው መልክት ብሎ ሀላፍትነት ተሰጥቶ እስከተሰጠን ድረስ በሚገባ መጠበቅ እና በታማኝነት መስራት ይሻላል